ሰላም ዲናችሁ የዩቲዩብ ቻናል ቤተሰቦች ዛሬም እንደተለመደው በሌላ አጭር ቪዲዮ ተመልሻለሁ። በዛሬው ቪዲዮ ደግሞ አንድ አጠር ያለ ነገር አሳያችኋለሁ። ካይንማስተር ላይ ብዙዎቻችሁ የማትጠቀሙት ነገር ግን ብትጠቀሙት በጣም ጠቃሚ የሆነ ነገር አሁን አሳያችኋለሁ ማለት ነው። ካይንማስተርን እንከፍታለን። ካይንማስተር ልክ እንደከፈታችሁ እንደዚህ ይመጣላችኋል። ሌላ ጊዜ እንደምናደርገው ኖርማል ክሬት ፕሮጀክት ምናምን ብለን ነው የምንገባው። ነገር ግን ዛሬ ማሳያችሁ እዚህ ጋር ጌት ፕሮጀክትስ የሚለውን እነካዋለን ማለት ነው። የምትጠቀሙን ካይንማስተር ከፈለጋችሁ የቴሌግራም ቻናል ላይ አስቀምጥላችኋለሁ። ሙሉ በሙሉ ፔድ የሆነ ቨርዥን ነው። እናም እንደምታዩት የፈልጋችሁትን ነገር ዳውንሎድ አድርጋችሁ መጠቀም የምትችሉበት ምርጥ አፕሊኬሽን ነው ማለት ነው። አፕሊኬሽኑን እንደነገርኳችሁ የቴሌግራም ቻናል ላይ አስቀምጥላችኋለሁ። የቴሌግራም ቻናል ሊንክ ዲስክሪፕሽን ላይ ታገኙታላችሁ። ከዛ ላይ በቀላሉ ዳውንሎድ ማድረግ ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ማውረድ የምትችሏቸው የተለያዩ ቴምፕሌቶች አሉ ማለት ነው። ከዚህ በፊት ሰዎች የሰሯቸው ናቸው። ከዚህ ላይ ማውረድ ትችላላችሁ። ነገር ግን ዛሬ እኔ እዚህ ጋር ቴክስት የሚለው ጋር ልግባና እስቲ አንዱን ከፍቼ ላሳያችሁ። እንደምትመለከቱት እስቲ አንዱን እንክፈተው። ጽሁፍ ነው ማለት እንደምታዩት ይሄንን እናንተ በፈልጋችሁ ጽሁፍ ለመስራት እንዴት በቀላሉ አድርጋችሁ መስራት እንደምትችሉ አሳያችኋለሁ ማለት ነው። ዳውንሎድ ብዬ አሁን አስጀምራለሁ። ልክ ዳውንሎዱ ሲያልቅ ይሄንን ራሱን በቀላሉ እንዴት መስራት እንደምችል ማየት እንችላለን ማለት ነው። እስቲ ይጨርስና እንመልከት። እንደምትመለከቱት አሁን ዳውንሎድ አድርጌ ጨርሻለሁ። ስለዚህ ፕሮጀክት ጋር ይኖርልኛል ማለት ነው። እንደምታዩት ፕሮጀክት ላይ አለልኝ። አነካዋለሁ ፕሮጀክቱን። የሚያስፈልጉትን አውርዳችሁ እያለኝ ነው። እንደምታዩት በጣም ትናንሽ ናቸው። 38 ኪሎ ባይት 132 ኪሎ ባይት በጣም በትናንሽ ኪሎ ባይት ናቸው ማለት ነው። መጀመሪያ እነሱን ዳውንሎድ እናደርጋለን። አሁን ዳውንሎድ አድርጌ ጨርሻለሁ። ኤዲት እለዋለሁ ማለት ነው። እንደምትመለከቱት በሚገርም ሁኔታ አምቶልኛል ማለት ነው። ስለዚህ እዚህ ጋር የሚጠበቅባችሁ ነገር ይሄንን ጽሁፍ ኤዲት ማድረግ ነው ማለት ነው። ለምሳሌ እስቲ እኔ ይሄንን ጽሁፍ ኤዲት ላድርገው። ፋት የሚለውን እስቲ በሌላ ነገር ልቀይረው። ሰብስክራይብ ልበለው እስቲ። ይሄኛውን ሰብስክራይብ አልኩት። ይሄኛውን ደግሞ ላይክ ልበለው። ላይክ አድርጋችሁ እነዚህን ኤዲት ማድረግ ትችላላችሁ ማለት ነው። እኔ ለማሳየት ያክል ስለሆነ ብዙም አላብዛና ጀስት አስገብቼ ልተው። ሌላውን እናንተ በፈለጋችሁት ኤዲት ማድረግ ትችላላችሁ ማለት ነው። እስቲ እንየው። ያው እንደምታዩት በትክክል አምጥቶልኛል ማለት ነው። በሚገርም ሁኔታ እንደዚህ አይነት የተለያዩ ኢንትሮዎችንም ምናምን መስራት ትችላላችሁ ማለት ነው። ይሄንን ነበር ላሳያችሁ የመጣሁት። ሌሎችም የሚገራርሙ በጣም ብዙ ነገሮች አሉት። ገብታችሁ ሞክሩት። እንደምትወዱት አልጠራጠርም። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።